ሰላም ጤና ይስጥልን። ዕለታዊ ዜና እናሰማለን። ከዜናው ጋር ደጀኔ ጉተማ ነኝ። የብልጽግና ባለስልጣናት በድንበር አካባቢዎች በሶማሌና በኦሮሞ ተወላጆች መካከል ለመቀስቀስ የሸረቡት የግጭት ሴራ በኦሮሞ ነጻነት ሰራዊት እየከሸፈ መሆኑ ተገለጸ። በደቡብ ኦሮሚያ ጉጂ ዞን የሚንቀሳቀሰው የኦሮሞ ነጻነት ሰራዊት መስከረም 22 ቀን 2021 ዓ.ም ባዘጋጀው መድረክ ላይ ሁለቱ የሶማሌና የኦሮሞ ወንድማማች የሀገር ሽማግሌዎች በድንበር አካባቢዎች ስላሉት የጸጥታና የመረጋጋት ጉዳዮችን አንስተው ከተወያዩ በኋላ ከስምምነት ላይ ደርሰዋል። በውይይቱ ላይ የሀገር ሽማግሌዎችና ወጣቶች መሳተፋቸው ተገልጿል። የኦሮሞ ነጻነት ሰራዊት የብልጽግናን አገዛዝ ለመጣል ከመታገል ጎን ለጎን አገዛዙ የስልጣን እድሜውን ለማራዘም በህዝቦች መካከል ለመፍጠር እየሞከረ ያለውን ግጭት በማክሸፍ ላይ ይገኛል ብሏል የሰራዊቱ ምንጮች። ሰራዊቱ በኦሮሞና በሶማሌ ተወላጆች መካከል በቅርቡ ተመሳሳይ ውይይቶችን አካሂዶ አመርቂ ውጤት አስመዝግቦ እንደነበር መገለጹ ይታወሳል። ውይይቱን ተከትሎ በአካባቢው ሰላም እየሰፈነ መምጣቱም ተገልጿል። gaanu rafuuna ni qota faanu rafuuna gaana nagal soo qaadi kaani raadkiis naga qaatan laa buu janji tuna geelin ju anaga dhaatay nabad ma jirtee balaa jira balaa ya ka jirtee ama naga ka buu faawale nabad ka wanaa waxa raad iska qaatee aan tani dadku ma qaadan karnaa ama tan kale idan hatta an qalbada alaas yoon galin hadaas galbani yoon ma dabaa maasha u daftiin nadeen khatoo ماشي انا خشب عندك نجيب يلا ابي خاني نمك ايغا هاي فان رفولو دي داني فرات كل قال لوي كل رفولو دي داني كل قال لدي لبو ساتين بقى تاكل نفطو الى عرب وعرب وان كان ترى هرتو دراسه باقي دافك كل شيء ارتاح هنا لاطو ادم ارتاح انا ما كسو بعده خليه ولا ያለ በቂ ስልጠና ወደ ብልጽግና የመከላከያ ኃይል ተቀላቅለው እንዲዘምቱ መገደዳቸውን በኦሮሞ ነጻነት ሰራዊት የተማረኩ ሚሊሻዎች ተናገሩ። በመካከለኛው ኦሮሚያ ሰሜን ሸዋ ዞን ሰላሌ ውስጥ የኦሮሞ ነጻነት ሰራዊትን እንዲወጉ የተሰማሩ ሚሊሻዎች ለአንድ ወር ብቻ በሰንቀሌ ፖሊስ ማሰልጠኛ ካምፕ መሰልጠናቸውን ተናግሯል። የኦሮሚያ ልዩ ኃይል የደንብ ልብስ ወይም ዩኒፎርም የለበሱ እነዚህ ሙከኞች ለግዳጅ ከተሰማሩ ከሳምንታት ብቻ አስቆጥሯል። በኦሮሞ ነጻነት ሰራዊት የተማረከውን ቡድን ስመሩ የነበሩ ወታደራዊ መሪዎች ጥሏቸው እንደሸሹ የገለጹት ምርኮኛ ሚሊሻዎቹ ሌሎች ሚሊሻዎች በማይመለከታቸው ጦርነት ውስጥ እንዳይማገዱ ጥሪ አስተላልፈዋል። ሚሊሻዎቹ በግዳጅ ወደ ብልጽግና ጦር ከመቀላቀላቸው በፊት አርሶ አደሮች መሆናቸውንም ተናግሯል።
Aye, tu koto ko maka ke senima dai ni maka ke. Ama ziyadi. Eh, sebab kedalo ta ke ti. Godin ni ke se godin ni sat. Godin bale anan keo. Sawoi. Ana sawoi nati. Gande sat. Katari pe. Katari pe ti. Ojin ke bad. Ojin di tipadam. Amma amma malin je amma. Amma minisha. Minisha mo umna dad. Minisha. Kuno fata umna dad fata injertu. Kana yero fata bisan matalang ke nasa kasi yenu bay. Makasi. Yero amma mle injiti. Wana na rati le inji bale. Asiti bati na tak. Bati takale injiti. Esat le injiti. Ambo. Ambo tle injiti. Sangkalle mo. Sangkalle. Sangkalle da bati. Ato. Nuguse. Nuguse uti. Nuguse tashoma esa dalon ni ke. Lakaba anas gusri. Gandi keo. Cafe jalan leti. Eh. Ojin ke mal. Bro konna bulatre am milisha ra kam milisha. Milisha ra. Kulo fata umda da fata ni jirtani. Yero raf ni jirani. Yero kanje to ko kanje la mati. Isa. Kuta kan ke sam milisha ti. Eh. Lenji ro mam frate. Je to ko. Esa ti lenji ti. Yih bandi yal bemsrak wala gazon be sasigga la oromonets annet sarawit demak yala kababal maddaragun minchoch ka sefraw galazom. Ya kababiw kadrewich na kabinewich chinkatustin gabtual inyagin sarawit achinin badesta ta kabbalan alselum ya kababiw wittatoch tanagroal. Benes annet tagayu belegesa wagisim ye takafataw ye mraab oromiaw ye oromones annes sarawit operation ka fitanyadil iyas mazaggaba wada katamoch ye gazaggasa muhunu maggalesu yittawasal. Gambela nazanet gimbar ka maskaram 25 qan 2014 ዓመተ ምህረት በኋላ የጋምቤላው ብልጽግና ስልጣን ላይ ለመቆየት የሚያስችል የህግ ማዕቀፍ እንደሌለው ገለጸ። ሰኔ 14 ቀን 2013 ዓመተ ምህረት ጋምቤላ ክልል ውስጥ የተደረገው ምርጫ የተጭበረበረና ተፎካካሪ የፖለቲካ ፓርቲዎች ምንም አይነት ድምጽ እንዳያገኙ ለማስቻል በብልጽግና ቅንብር የታጀበ የስሙላ ምርጫ እንደነበር ግንባሩ ገልጿል። ከዚህም በላይ የጋምቤላ ነጻነት ግንባር የብልጽግና አገዛዝ መስከረም 24 ቀን 2014 ዓ.ም
መንግስት እንደሚመሰርት ፓርላማው ያሳወቀ መሆኑን ገልጾ በአሁኑ ሰዓት አሸናፊ ነኝ ብሎ ራሱን የሰየመው የጋምቤላ ብልጽግና ፓርቲ የጋምቤላ ህዝብ ባልመከረበትና ባልመረጣቸው ሰዎች በድጋሚ የጋምቤላ ክልልን ለማስተዳደር በመሯሯጥ ላይ እንደሆኑ ገልጿል። ይሁን እንጂ 2017 ዓመተ ምህረት የተመሰረተው የጋምቤላ ክልል ምክር ቤት የስልጣን ጊዜው በ2013 ዓመተ ምህረት ያበቃ ቢሆንም በኮሮና ወረርሽኝ ምክንያት በህገ ወጥ መንገድ በተደረገው የህገ መንግስት ማሻሻያ ስልጣኑን እስከ መስከረም 24 ቀን 2014 ዓመተ ምህረት ለአንድ ዓመት ማራዘሙ ገልጿል። በመሆኑም ከመስከረም 25 ቀን 2014 ዓመተ ምህረት በኋላ የክልሉ ገዢ ፓርቲ በህዝብ ሳይመረጥ ክልሉን ማስተዳደርም ሆነ ድጋሚ የህገ መንግስት ማሻሻያ ማድረግና የስልጣን ጊዜ ማራዘም አይችልም ብለዋል ግንባሩ። የጋምቤላ ነጻነት ግንባር ያለ ምርጫ ስልጣን ላይ መውጣት እንደማይቻል ሁሉ ስልጣን ላይ መቆየትም አይቻልም ብለዋል። ክልሉ የብዙ ብሔር ብሔረሰቦች መገኛ ከተለያዩ ክልሎችና ሀገራት ጋር ሰፊ ድንበር የሚጋራ ቀጠና በመሆኑና ለአራት ዓመታት የቆየው የጸጥታ ችግርና አለመረጋጋት ውስጥ የሚገኝ በመሆኑ የአመራር ክፍተት እንዳይፈጠር ለማድረግ ያስችላል ያላቸውን አራት የመፍትሄ አማራጮችን አስቀምጧል። እነዚህም የሰላም ድርድር፣ የሽግግር መንግስት ማቋቋም፣ ጊዜያዊ አስተዳደር መመስረት ወይም ባላደራ መንግስት ማቋቋም የሚሉ ናቸው ሲል የጋምቤላ ነጻነት ግንባር ገልጿል። የፍንፍኔ ከተማ አስተዳደር በኢሬቻ በዓል ላይ ፎሌዎች በተለመደው ባህላዊ አሰራር የኦሮሞን ባህላዊ ልብስ ለብሰው በሰላም ማስከበሩና ማስተናገዱ ላይ እንዳይሳተፉ የቀረበው ሐሳብ ውዝግብ ማስነሳቱን ውስጥ አዋቂ ምንጮች ገለጹ። በአዳነች አቤቤ የተመራው የፍንፍኔ ከተማ የኢሬቻ በዓል አስተባባሪ ኮሚቴ በኢሬቻ ባህል መሰረት ፎሌዎች የኦሮሞን ባህላዊ ልብስ ለብሰው ሰላም በማስከበር በማስተባበርና እንግዶችን ማስተናገድ የለባቸው የሚል ሐሳብ መቅረቡ ተሰምቷል። የወጣቶች ወይም የፎሌዎች ተሳትፎ አስፈላጊ አይደለም የሚለው ሐሳብ በብልጽግናዎቹ ከፍተኛ የአመራር አባላት በነ መለስ ዓለሙ፣ ዣንጥራር አባይ፣ በአዳነች አቤቤና በሌሎች የብልጽግና ከፍተኛ አመራሮች ይሁንታ ማግኘቱ ብሔረተኛ የኦሮሞ ተወላጆችን ማስቆጣቱ ከፍንፍኔ ተሰምቷል። የፍንፍኔ ከተማ አስተዳደር ህዝባዊ ጫና ተደርጎበት እቅዱን ካልቀየረ በስተቀር የበዓሉ አዘጋጆች በኦሮሞ ባህላዊ ልብስ ምትክ ነጭ ልብስ በሚለብሱ የሌሎች ህዝቦች ተወላጆችና የብልጽግና አባላት ይሆናሉ ሲሉ ውስጥ አዋቂ ምንጮች ከስፍራው ገልጸዋል። በትግራይ ረሃብና ጦርነት እንዲቆም 31 ድርጅቶች የተባበሩት መንግስታትን በደብዳቤ ጠየቁ። በትግራይ የተከሰተው ረሃብና ጦርነት ይቆም ዘንድ የተባበሩት መንግስታት እርምጃ እንዲወስድ 31 ድርጅቶች የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን እና የድርጅቱ የጸጥታው ምክር ቤት አባል ሀገራት ተወካዮችን በደብዳቤ ጠይቋል። ድርጅቶቹ በደብዳቤ አንቶኒዮ ጉተሬዝን በተባበሩት መንግስታት የጸጥታው ጥበቃ ምክር ቤት፣ በአፍሪካ ህብረትና በመጪው የተባበሩት መንግስታት ጠቅላላ ጉባኤ ላይ ያሉትን መድረኮች በትግራይ ውስጥ በተፈጠረው ቀውስ ላይ ትኩረት አድርገው እንዲጠቀሙበት ጠይቀዋል። አክለውም በግጭቱ ምክንያት እየተፈጠሩ ያሉት የሰብአዊ መብት ጥሰቶች፣ የሰብአዊ ድጋፍ መስተጓጎልና የሰብአዊ ቀውስ እንደሚያሳስባቸው ገልጸዋል። ድርጅቶቹ የተኩስ አቁም ስምምነት እንዲደረግ፣ የሰብአዊ
ሰብአዊ እርዳታዎች ሳይስተጓጉል የሚጓጓዙበት መንገዶች እንድመቻቹ የተፈጠሩት ቀውሶች በገለልተኛ ወገን እንድጣሩና የተቃዋሚ ፓርቲዎችን ያካተተ ብሔራዊ ውይይት እንድደረግ መክረዋል። ግሎባል ሴንተር ፎር ዘ ሪስፖንሲቢሊቲ ቱ ፕሮቴክት በመላው ድህረ ገጽ ላይ የወጣው ደብዳቤ የተባበሩት መንግስታት መሪዎች ለሰላምና ወደፊት ለከሰቱ የሚችሉ ሰቆቃዎችን ለማስቆም ጉልህ ሚና እንዲጫወቱ ጠይቋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ለታዊ ዜና በዚያ በቃ መልካም ቆይታ።